የፋሽቱ ቡድን የትግራይን ህዝብ በማንነቱ ብቻ ማሰቃየት፣ ማፈናቀልና ሌሎች ዓለም ላይ ተፈጸሙ የሚባሉ አሰቃቂ ግፎች ሳይቀር መፈጸምን ተያይዞታል። ከሳምንታት በፊት በአፋር ክልል አብዓል አካባቢ የሚኖሩ የትግራይ ተወላጆችም አብይና ተላላኪዎቹ አፈናቅለውናል ብለዋል። ሰው ሆነ የሆነ የተገኘ ከቤት በጢስ ነው እንጂ ሌላ አማራጭ ያለው ንብረት ተዘርፏል። ተፈናቀልና የኒሄና ፋሽሽ አብይ አህመድ የተፈናቀልነው በፋሽሽቱ አብይ አህመድ ቡድን ነው። በአፋር ክልል ነዋሪዎች ነበርን። ባላሰብንበት ከሞቀ ቤታችን አፈናቀሉን። አሁንም በፋሽሽቱ አብይ አህመድ ምክንያት ከባድ ችግርና ረሃብ ላይ እንገኛለን። ብፋሽ አብይ አህመድ ግን አብዚ አብ ጢመት አብ ምፍልላይ ወፂሕና በቤተ ክርስቲያን በዱር ነው የተደብቀን የዋል ነው ማለት ነው። በሁሉም ቦታ ላይ ባገኙበት በከተማው ላይ ሸቀጡም ሳይቀር ሁሉም ዘርፈውታል። ወንድ አይሉ ሴት አይሉ። ተፈናቃዮቹ አያይዘው እንደገለጹት ፋሽስቱና ሽርከኞቹ ሲያፈናቅሉን ወንድም የአፋር ህዝብ ህይወታችን አድኖናል። ይህ የትግራይና የአፋርን ህዝብ ለመነጣጠል ያለመ እኩይ ድርጊት መሆኑን ይገልጻሉ። ሁሉ ሰዎችን አፋሮችን አስታጥቆ ከትግራይ ላይ ለመጋጨት ነው። ነገር ግን ሀቁ እንደዛ አይደለም። ራሱ ነው ያስፈናቀላቸው። ትንኮሳም ሁሌ የሚያደርጉት የነሱ ኃይሎች ናቸው። ራሱ የብልጽግና ፓርቲ እንጂ ህዝብ አፋር ከከባብና ያለ እርሻችን በአንድ በትብ ከተማ ለው በአንድ እንደ አንድ አጥሩ አብይ አህመድ ነው እኮ ናቸው። በአፋር ህዝብ አልከንም። የአብይ ተላላኪዎች ናቸው እንትን ያሉን። አፋርም ስንት አሉ ህይወታችን ደብቀው ያወጥናሉ። አፋሮቹ ማለት ነው የአብይ ተላላኪዎች ናቸው። ባጭሩ አብረን እየበላን አብረን እየጠጣን ነው የነበር ነው ከአፋሮቹ ማለት ነው። አሁን የሚሰሩት ነገር ግን ለትግራይና ለአፋር ለመነጣጠል ነው የሚሰሩት ይህንን ነገር ማለት ነው። በትግራይ ህዝብ ላይ እየተፈጸመ ያለው ግፍና ጭፍጨፋ እንዲቆም የዓለም ማህበረሰብ ከቃል በዘለለ እርምጃ መውሰድ አለበትም ሲሉ ተፈናቃዮቹ ተናግረዋል። ዓለም መንግስት ደግፈት እንዳድርጉልን ማረም እንዳድርጉሉ ለሰላም ይሁን ለሁሉት አንድ መንገድ ቢፈጥሩልን እንውላለን እንጂ የትግራይ ህዝብ በቃ መጨፍጨፍ ማቆም አለበት። የዓለም ማህበረሰብ በቃ እርምጃ መውሰድ አለበት። የሰብአዊ እርዳታ ተደራሽ የሚሆንበት የትግራይና የአፋር ብቸኛው መንገድ የሰመራ መቀለ መንገድ መዘጋቱ በትግራይ ያለውን ከበባና ክልከላ እንዲቀጥል ካለው ፍላጎት የመነጨ እንደሆነ ተፈናቃዮቹ ይናገራሉ።